የወሎን ህዝብ ዳግም ለማደራጀት አለም ያለው ያለ ፓርቲ ተመሰረተ። የወሎ ህዝብ ሀብትና ውቀት ያለው ወደ ኋላ ቀርቶ ልጆቹ ለስደትና ለመከራ ተዳርጓል። ይህን ለማስተካከል ሰራለው ያለው የወሎ ህዝቦች ዲሞክራሲያዊ ፓርቲ መመስረቱን ዛሬ በጊዮን ሆቴል የፓርቲው አመራሮች በሰጡት መግለጫ አስታውቀዋል። ፓርቲው በመሰረተ ልማት የኢኮኖሚ ምንጭ ማብዛት፣ ባህልና ሃይማኖትን ማስጠበቅ፣ የአብሮነት መስተጋብርን ማሳደግ እንዲሁም ወሎን መልሶ ማደራጀት ላይ ፓርቲው አተኩሬ መሰራባቸው ጉዳዮች ናቸው ብሏል። ለዚህም ምሁራን፣ ባለሀብቶች፣ ዲያስፖራዎች፣ መንግስትና ተፎካካሪ ፓርቲዎች እንዲያግዙት ፓርቲው ጥሪ አቅርቧል። ፓርቲው በሀገሪቱ ያለውን የሰላምና የኢኮኖሚ ቀውስ መንግስት ልባት መስጠት አለበት ብሏል። የወሎ ህዝብ በሀገራችን ለማንኛውም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴዎች ውስጥ ባለቤት መንፈስ ለመንቀሳቀስ መብቱና ጥቅሙ ማስከበር ግዴታውን መወጣት ይኖርበታል። ወጣቶች፣ በሀገራችን በሚከናወነው ሁለንተናዊ የልማት የመልካም አስተዳደርና የዲሞክራሲ ስርዓት ግንባታ ላይ የበኩላችሁን ድርሻው ለመወጣት ከወሎ ህዝቦች ዲሞክራሲ ፓርቲ ጎን በመቆም በጋራ እንድንሰራ ጥሪያችንን እናስተላልፋለን።